ሀገር የማንነታችን መገለጫና የህልውናችን መሰረት ነች። እናት ደግሞ የሀገር ተምሳሌት ናት። እናት መኖሪያችን፣ እናት ፍቅራችን፣ እናት የህይወታችን ተስፋም ጭምር መሆኗን የማይስማማ መቼም ያለ አይመስለንም። በዛሬው ዝግጅታችን ስለ እናት ያነሳ ነው ያለ ምክንያት አይደለም። ወይዘሮ ሀረገወይን አሰፋ የ36 ዓመት ዕድሜ ጎልማሳ ስትሆን በትዳር ውስጥ ለ13 ዓመት ያህል አሳልፋለች። በዚህ ጊዜ ውስጥ ሁለት ልጆችንም አፍርታለች። የትዳር አጋሯ ኑሮን በውጭ አገር ካደረገ ረጅም ጊዜያትን አሳልፏል። ከአንድ ዓመት በፊት ግን ወደ ኢትዮጵያ በመምጣት ኑሮውን እዚሁ አዲስ አበባ አድርጓል። በጥንዶቹ ቤት ዘወትር አለመግባባቶች ይፈጠራሉ። ሽማግሌ ገብቶ ያስታርቃቸዋል። ወይዘሮ ሀረገወይንም ትዳሬ ችግር ውስጥ ነው በማለት ለሚቀርቧት ሰዎችም ትናገር ነበር። ህዳር 29 ቀን 2015 ዓ.ም ከጧቱ 3 ሰዓት ተኩል ሆኗል። ወይዘሮ ሀረገወይንና በባለቤቷ መካከል በተፈጠረ አለመግባባት ይጨቃጨቃሉ። ጭቅጭቁም አይሎ ህይወት እስከ ማጥፋት ደርሷል። አቃቂ ቃሊቲ ክፍለ ከተማ ወረዳ 1 ክልል ዩቦታ አርሴማ አደባባይ ገባ ብሎክ ካለው መኖሪያ ቤት ውስጥ ነው። ተጠርጣሪ ግለሰቡ ሟች ወይዘሮ ሀረገወይን አሰፋ የተባለችን ፍቺ መፈጸም አለብን በሚል በተፈጠረ አለመግባባት እና ከሌላ ወንድ ጋር ጥራጥርሻለሁ እምነት አጉደልሻል በሚል እጄታው የእንጨት የሆነ የአጥንት መከትከቻ መጠረቢያ አንገቷ ላይ ደጋግሞ በመምታት ጉዳት አድርሶባት ህይወቷ እንዲያልፍ ያደረገ በመሆኑ በክፍላችን ምርመራ በማጣራት ላይ እንገኛለን። በሟች ሀረገወይን አሰፋና በባለቤቷ መካከል የተፈጠረ አለመግባባት የትዳር አጋሩንና የልጆቹን እናት ህይወት እንዲያጠፋ አድርጎታል። ተጠርጣሪና ሟች እንግዲህ በተደጋጋሚ ጊዜ አብሮ ሲኖሩ አለመግባባት ተከስቶ በሽማግሌ ነበር ሲታረቁ የቆየሁት። ወደ ፍቺም ፍርድ ቤት ከደረሰ በኋላ በሽማግሌ ታርቀው ነው አብሮ ሲኖሩ የነበሩት። የዘወትር ጭቅጭቅና ጸብ መነሻ የሆነው ከሌላ ወንድ ጋር እጠረጥርሻለሁ፣ አልታመንሽልኝም በሚል ምክንያት እንደሆነ በመሀከላቸው በተደጋጋሚ ጊዜ ሽማግሌ እየሆኑ ሲያስታርቁ የነበሩት አገልጋይ አክሊሉ ላንቃ ገልጸውልናል። ተደጋጋሚ አለመስማማቶች እንዳሉ ይነገረን ነበረና እሷም እየመጠች ልጆቹ ከልጆች ጋር ታወራ ነበረ። ጸልዩልኝ፣ እንደዚህ አይነት ህይወት ውስጥ ነኝ ያለሁት፣ እንደዚህ አይነት ችግር ውስጥ ነኝ ያለሁት ትል ነበረ እና በዛ መንገድ እኛም እየመከርናት እየጸለይንላት ትዳር እንዳይፈርስ ብዙ ጥረት አድርገን ነበረ። እርሱንም አልፎ አልፎ አገኘው ነበረ፣ እመክረው ነበረ። አንዳንድ ነገሮችን በሚነግረኝ ሰዓት ተው፣ ይሄ ሰይጣን የሚነግር ነገር ነው፣ አንተ በአይን ያላየውን ነገር ሰው ያልነገረህን ነገር አይምሮ እየፈጠረ እንደዚህ የሚያደርገው ለአንተም ጥሩ አይደለም። እነዚህ ትንሽ ልጆች አሉ፣ ከአንተ ነው የተወለዱት። እነዚህ ልጆችን መንከባከብ፣ ሚስትህን መንከባከብ፣ ሚስትህን መርዳት፣ ከልጆች ጋር ጊዜ ማሳለፍ፣ ይሄ አንተ ድርሻ ነው በሚል ብዙ ጊዜ ይህንን ነገር እነግረው ነበር እና አማክረውም ነበር። ሟች ሀረገወይን አሰፋ ባለቤቷ ሀገር ውስጥ ባለመኖሩ ለረጅም ዓመታት ልጆቿን ለብቻ አሳድጋለች። ባለቤቷ ወደ ኢትዮጵያ ሲመጣ ልጆቻቸውን በጋራ ለማሳደግና አብረው ወደ ውጭ ሀገር ለመሄድ አስቦ ነበር። ነገር ግን ሳይሆን ቀረ። አንድ ዓመት አልፎታል ከመጣ እሱ ማለት ነው። የባለፈው የ2013 ዳግማ ትንሳኤ ላይ ነው የመጣ። ሲመጣ እሱ የመጣው ያው በቃ ለእንዲሁ ቤታቸውን ጨርሰው ለመኖርና እንትን ለማለት ነው። እኔ ማቀው ይሄ ነገር ይፈጠራል ብለን አላሰብንም። ሁለተኛ ነገር ደግሞ ልትሄድ ነው አሁን ፕሮሰስ እየጨረሱ ነበረ። አሻራ ሰጥታለች፣ ሜዲካል ተመርምሮ አልቋል ጨርሷ። እኛ ልንሸኝን እየተዘጋጀን ያለ ነው እንጂ እንደ አይነት ነገሮች ይፈጠራሉ ብለን አላሰብንም። የሟች ሀረገወይን አሰፋ ቤተሰቦች በሰላም ያሳደርክ በሰላም አውለን ብለው ወደ ስራቸው ሄደዋል። ስልክ ተደውሎ የሰሙትን ነገር ግን ማመን አቅቷቸዋል። እኔ ስራ ነበርኩኝ ተደውሎ ነው የተነገረኝና
እስኪ ለልጆቹ ድረሽ ተብሎ ነው የተደወለና የተነገረኝና በቦታው ላይ ስደርስ ፖሊስና ህዝብ ተሰብስቦ ነው የደረስኩትኝና ያው ከመኪና ሱር ድራሴን አላቀም ምን እንደሆነ ማላቀም ወይ አስገቡኝ ህይወቷ ካለችና ትርፍ ወይ ህይወቷ ከሌለሽ ንገሩን ስንል አይ አርፋለሽ ነው ያሉኝና በቃ ኮንድሚ ጋር ተከታትለን የደረስነው ስንደርስ ለማንኛውም ድረስልኝ ብየው ነበርና በዚህ ሁኔታ ላይ ደረስነው ስንደርስ ጧት ላይ ነው እህቴን እቺ ደወለችልኝ አረጋ ድረስላት ስትለኝ ነው ጧት ተነስቼ ወጣሁት እና ስደርስ ሰውና ፖሊስ ነው ያለው እዛ አካባቢ ላይ ያው መግባት አልተቻለም ነበር ከዛ በኋላ ነው ፈቅደውልኝ ፖሊሶችን የገባሁት እውነት በጣም ነው የሚያመው በጣም የሰማሁት እኔ ስራ ላይ ነበርኩኝ ወደ 3 ሰዓት አካባቢ ነው እሷ ለሱ ደወለችለት ከዛ ወደ ቤት ነው የተደወለው ከዛ ሲደወል እኔ ሌላ የግል ጉዳይ አለኝና የፍርድ ቤት እና ረጅም ሰዓት ይዞኝ ነበር ስልክ ላይና ሲደወል ስልኬን ቢስላቸው ሰው ነው ያላኩብኝ አረቤት ሁሉም ራሳቸውን ስተዋል ድረስባል ነው በቃ ይቅርታ ብዬ ስልኩን ዘግቼ ቢስል ይለቀሳል ምንድነው ስል እንደዚህ እሷ ጋር ሲደወል ሳሌ ጉድ ሆነናል በቃ ገልዋታል አለች ተነጋግሮና ተግባብቶ መኖር በሚቻልበት በዚህ ዘመን ባጉል ጥርጣሬ ተነስተ ባሰቃቂ ሁኔታ የትዳር አጋሩን ህይወት በስለት ጭካኔ በተሞላበት ሁኔታ ማጥፋት ለምን ተጠርጣሪው ግለሰብ ይህንን ወንጀል ከፈጸመ በኋላ ስልክ በመደወል እንደገደላትም ተናግሯል ተጠርጣሪ ግለሰቡ እንግዲህ ይሄን ወንጀል ከፈጸመ በኋላ ለሽማግሌ ሆኖ ያስታረቀው ጓደኛው ነው ደውሎ የወንጀል ድርጊቱን እንደፈጸመ ደውሎ በስልክ የተናገረው ጓደኛውም ከመጣ በኋላ ለፖሊስ በራሱ ስልክ ደውሎ በሟች ላይ የወንጀል ድርጊቱን እንደፈጸመ ለፖሊስ በስልክ ገልጾት ፖሊስ መጣው በቁጥጥር ስር ያዋለበት ሁኔታ አለ ተጠርጣሪው ነው የደወለውና ከዛ ምንድነው ያለው ሞታለች አታደርገው አድርጌዋለሁ ከድያታለሁ ሚል ነገር ተናገረ አንድ ወዳጅ የነበረ እሱ ጋር ደወልኩ ከሱ ጋር ተያይዘን ዘመን ወሪያ ቤታቸው ሄር ደረስ ጥግና ጥግ ላይ ቆም በራ አንኳኳ ህፃኑ መጣ ህፃኑ በሩን ለመክፈት በሚታገልበት ሰዓት አባትየው ከፈተ ማመን አክቶ የነበረና በቃ ፖሊስ ጋር ደውያለሁ ሲል እስከ ስልክን ስጠኝ ስልኩን ተቀበልኩ ፖሊሶች ማህል ላይ ደወሉልኝ ፖሊሶች ደግሞ ቤቱ ገባ ስለሚል ስለማያውቁት አንጥቼ ፖሊሶችን መንገድ እየመረው አሳየውኝ አንዳንድ ጊዜ በመፍራት ቻይ በመሆንና በመገዛት በደሎችን በመቻል ፍቅራችንንና ትዳራችንን ያቆየን የሚመስለን ሰዎች አንጠፋም ይህችም ሟች ከባለቤቷ ጋር ያለውን አለመግባባት በቤተሰብ እየተፈታ ታርቃ ወደ ቤቷ ትመለስም ነበር ቤተሰቦቿ ጋር ልጆቿን ይዛ ሁለት ቀን ቆይታ በመጣሽ ማግስት ነው ይሄ ወንጀል ድርጊት የተፈጸመው በመሃላቸው አልፎ ጸብ አለ እንደማንኛውም ሰው ጸቦች አሉ በቤተሰብ ሽምግልና እየገባ ይታረቃሉ ትገባለች ሳይመቻ ሲቀር ትበጣለች ትገባለች ትወጣለች በተደጋጋሚ ብዙ ጊዜ አለ መሃል ላይ እየተገጫጩ ትወጣለች ትገባለች እና ቤተሰብ ነው የሚያስታርቃቸው በቤተሰብ ነው እንትን እየተባለ ያለውና ትንሽ ከባድ ነው እኛ ጋር ጉንፋን ይዟቸው ነበር ልጆቹ መጀመሪያ ማለት ነው ጉንፋን ይዟቸው ስለነበረ እስኪ ናፍቀውናልም ይዘሻቸውም ነይ ከመጣሽ ብዙ ጊዜ ስለሆነ ይዛቸው መጣች ቅዳሜ ለት ይዛቸው መጣች ያስሏል ትንሽ እንደ ብሮንካይት ነገር ያረጋውልና ያስለሚያስለው እዚ ትንሽ ስለላፈቁን ይደሩና ትሄዳላችሁ አልናቸው አመጣቻቸው ቅዳሜን ዋሉ እሁድን ዋሉ ሰኞ ያውኔ ስራ ሄጃለሁኝ ዋሉ ማታ ላይ ነው ሄደችው ከዚህ ስትሄድ እንጂ ምንም መጥፎ ነገር የለም እንደው ሲውሉ ሲጫወቱ ስንጫወት ነው ውለን እንትን ያለው ሁለቱንም ቀን ብዙም ጊዜ እኛ ቤት ነው ያሳለፈችው እሱ በብዛት ውጪ ስለሚኖር ልጆቹም ያደጉ ከኛ ጋር እና እንደ ማንኛውም ሰው ይጋጫሉ ያው ተመጣለች ያው እናወራለን ግን እንደዚህ ያለ ያደርጋል ብዬ ማላሰብኩኝ በጭራሽ የቤታቸው ታናሽ የሆነችው እህታቸው በትዳር አጋሯ ህይወቷ አልፏል ያብራካቸው ክፋ የሆኑትም ልጆቻቸው ላይ ትልቅ ተጽኖ አሳድሮባቸዋል ያው በጣም ለነግሻቸው ልጆቹ በርበር ሲያዩ በጣም ነው የሚያሳዝኑት በጣም በቃም ከባድ ጊዜ ያሳለፈን ነው እንደ ቤተሰብ ሁላችንም ከባድ ጊዜ ያሳለፈን እሷ ወረድ ይሄዳለች ግን ከዚህ በኋላ ያለው ትልቅ ፈተና ነው ልጆቹ ማሳመን ራሱ ከባድ ነው በጣም ከባድ ነው መለያየት እኮ ይቻላል
እህትና ወንድሞንሽ ትኖር ያለሽ ልጆችሽን በጋራ ታሳድጊልሽ ከበር ነው እህታ እንዳባት እንደናት ነው ያሳደገቻቸው እሷ ናት እሱ ውጪ ነው የሚኖረው እናትም አባትም ሆና ነው ያሳደገቻቸው ልጆቹ ትታሳድግና በጣም ስነ ስርዓት አድርጋ የስርዓት ያላቸው ልጆች ናቸው ብታያቸው ሲያሳዝኑ ልጆቹ ትንሿም ከዚህ በኋላ እናታችንሽ እኮ ነው ያለችኝ ከብዳል በጣም አሚ ካብዳ ለልጆቹስ ምንድነው የምታስቡ ልጆቹ እንዴት ነው ያያቸው ብዙ መጠራጠር እንኳን ካለኩ ዘመኑ በጣም ረቀዋል ዲኒን አለ ብዙ ነገሮች አሉ ግን ለወንጀል መቸኮልና ሰው ለማጥፋት መሮጥ በጣም ከባድ ነው ያማል በጣም በእውነት ያማል አንድ ድርጊት ሲከሰት በኃይልና በጉልበት ለመጠቀም ከመሰብ ይልቅ በመነጋገር መፍታት ብልህነት ነው ባልና ሚስት መካከል ብዙ ወጣ ወረዶች ይኖራሉ ብዙ መጣላት ብዙ ያለ መግባባት ችግሮች ይከሰታሉ እንደዛ ነገር ሲከሰት በንግግር የሚፈታ ከሆነ በንግግር መፍታት አለባቸው ካልሆነ በንግግር የማይፈታ ከሆነ በህጋዊ መንገድ መለያየት አለባቸው ነው ማለት እንግዲህ እነኚህ ሰዎች በትዳራቸው መካከል ሁለት ልጆች ወልደዋል እነኚህ ልጆች እንግዲህ በወላጅ ስር ሆኖ ማደግ አለባቸው ሁለቱንም ወላጅ እናቱንም ወላጅ አባቱንም አጥቷል ማለት ይቻላል ምክንያቱም ይሄ ችግር የመጣ ምንድነው ካለመግባባት ከተነሳው ነው ማላቾ ለምንድነው ብዙ ጊዜ ያለው አለመተማመን አለ አለማመን አለመተማመን ጥርጣሬ አለ እሱን አለማመን እሱን አለመተማመን ነገር አለና ያለመተማመን ውጤቱ ደግሞ መጨረሻው አያምርም ፍጻሜው አያምርም ሰው ካንድ ሰው ጋር እስከኖረ ድረስ አምኖት መኖር አለበት ትዳር የሚመሰረተው በእምነት ላይ ነው እንዴን ነገር በመነጋገር አሁን እኮ በጣም ብዙ ነገሮችን ትቀላላችሁ በመነጋገር መፈታት ይቻላል ተነጋግረሽ መፍታት ትቻለሽ ካልተስማማሽ መለያየት ትቻለሽ ህይወት ይቀጥላል እኮ ትኖር ያለሽ እኮ ተለያይተሽ ልጆችሽን እየጠየቅሽ መኖር ይቻላል ለምን ላረገች ያለመግባባት ችግሮች ይኖራሉ እንደዛ ነገሮች ሲኖሩ ልጅ ካለም ልጅ ወደ ውጪ አንድ ቦታ አስቀምጦ ሁለቱ አንድ ቦታ ላይ ተቀምጦ ማውራት አለባቸው የኔ ችግር ምንድነው ያንተ ችግር ምንድነው ተባብሎ ችግራቸውን በጋራ በመፍታት ካልሆነም ቅርብ ዘመድ ካለም በዘመድ አዝማድ ችግራቸውን በግልጽ ተናግረው ማይመች ነገር ካለ በተደጋጋሚ እንደዛ አይነት ነገሮች ወደ ያለው ነቅጣጫ የሚወስድ ነገር ካለ ውሳኔ መወሰን አለባቸው ልጆች አፍርተዋል አይደል ሰው እንዴት የልጆቹን እናት እንደዚህ ያደርጋል እና ነውር ነው በጣም ነውር ነው የተሰራ እና መለያየት በጣም ቀላል መንገድ ነው እኔ አሁንም ነገር ይሄ ነገር መቆም አለበት በየቦታው እየሰማን ነው እንደዚህ ያደርጊቶች ባልና ሚስቶች እንኳን እግር ከእግር ጋር ይጋጫል ሲኒ ከሲኒ ጋር እኮ ይጋጫል ይሄ ነገር ሲፈጠር ራስን መግዛት ሰው ራሱን መግዛት አለበት ሴትም ብትሆን ወንድም ብትሆን ራሷን መግዛት አለባት መረጋጋት አለባት